ሰላም ውድ የፍቅር ሚዲያ ቻናል ተከታታዮች እንደምን ሰነበታችሁ እኔ እጅግ በጣም ደና ነኝ አቃለው ሰሞኑን እጅግ በጣም ጠፍቻለሁኝ ከዚህ በኋላ ግን ሰኞ ሮብ አርብ በየቀኑ ለቃለሁኝ ይሄ ቃሌ ነው ዛሬ አንድ ላይ የተባለ ቪዲዮ መተናል ይሄ ቪዲዮ ከዚህ በፊት የሰራቸው ከነበሩት የተለያየበት ምክንያት ከዚህ በፊት የፍቅር ግንኙነት እንደሚጀመር እንዴት ማናገር እንዳለብህ የመሳሰሉትን ሴቷም ት ማናገር እንዳለብሽ የመሳሰሉትም ሲሆን የሚናገረው ዛሬ ላይ ግን መርዛማ የሆነ የፍቅር ግንኙነትን ማስተካከል ይቻላሉ ከተቻለ እንዴት ነው የምናስተካክለው የሚለውትን ወደ ስድስት የሆኑ ነጥቦችን ይዜላችን የቀረብኩት ስለዚህም ይህንን ቪዲዮ እስከ መጨረሻ ድረስ በመከታተል ከመርዛማ የፍቅር ግንኙነት በመዳን ወደ ጤናማ የፍቅር ግንኙነት ማሸጋገር ይቻላል ወደ ቪዲዮ ከመግባታችን በፊትም ሰብስክራይብ ላይክ ኢንሽር እንዲሁም ኮመንት ማድረጋችሁ አትርሱ ሰብስክራይብ ያደርጉ እንዲሁም ላይክ ያድርጉ አሁን ወደ ቪዲዮ እሺ ውድ የፍቅር ሚዲያ ቻናል ተከታታዮቼ ቀደም ሲል እንደተናገርኩት መርዛማ ማይሆን የፍቅር ግንኙነትን እንዴት ማስተካከል ይቻላል የሚለውን ነው የምናየው አንደኛው ነገር ይሄ የፍቅር ግንኙነት ለምን መርዛማ ሆነ የሚለውን ነገር የግዴታ ማወቅ ያስፈልጋል ምኑ ጋነው ነው ይሄ የፍቅር ግንኙነት የተበላሸው ድሮ ላይ እንደዛ የሚያጓጓ የፍቅር ግንኙነት የነበረን የሚያስቀና የፍቅር ግንኙነት የነበረን ሰዎች ዛሬ ላይ እንደዚህ አንዳችን ለአንዳችን መርዛማ አንዳችን ለአንዳችን የምንረብሽ የሆኑ ለምንድን ነው ብለው ማጥጠት ይሄንን ካጠናክ ይሄንን ካጠናሽ ከዛ በኋላ ይሄ ግንኙነት እውነት ይስተካከላል ወይስ አይስተካከልም የሚለውን ጉዳይ እንድትፈልሺ እንድትፈታ ያደርጋል ምክንያቱም የማይፈቱ ወይም ደግሞ የፍቅር ግንኙነቱ እንዳይቀጥል ራስ የሚገባ ወይም በሁለታችሁ ሁለታችሁም ፍላጎት ከሌላችሁ ለምሳሌ ወደ ለማወቅ ከፈለግ አሁን አንተ አንተ ይሄንን የፍቅር ግንኙነት ማስተካከል ከፈለግ እና እሳ ግን ይሄንን ፍቅርግኛት ማስተካከል የማትፈልግ ከሆነ ግን የግዴታ በቃ ከአንተ መለያየት እንለይ ማለት ስላስፈራት ብቻ ከሆነ የተቀመጠችው እንዴት ብለ ነው ይሄንን ግኙነት የምታስተካከለው እሳ እንግዲህ ልቧ ሌላ ጋር ከሆነ ከአንተ ጭራሽን ልቧ ከአንተ ጋር ካልሆነ መተው የሚባል ነገር አለ እና ለመተው መሞከር ነው የሚያስፈልገው ግን ሌላው ምክንያቶችን ግን ማጣራት ያስፈልጋል ማስተካከል የሚቻልበት ምክንያት ደግሞ ለምሳሌ እሳ በሆድ ነገር በአንተ ተናዳ ያንን ነገር በሆዷ ይዛ ቂምም በለው ወይም ደግሞ ሆዷ በቃ ያንን ነገር እስካሁን ይቅርታ ወይ ሳጠይቃት ወይ ከልብ ይቅርታ ሳጠይቃት ቀርተክ ሆዷ ውስጥ የቀረ ነገር ሊኖር ይችላል ከዛ በኋላ ያ ነገር ሁሌ አንድ ነገር በተነሳ ቁጥር በምኑም በምኑም በተጣላችሁ ቁጥር አስር እያነሳች ያደድ ነገር ትነጋገሩበት ማለት ነው እንደዛ በምታደርጉበት ጊዜ ላይ ይሄ መርዛማ የሆነ ይመጣል ያግንኙነት ምክንያቱም እዚህ ጋር ምንም አይነት የዛ መንሴ ወይም ደግሞ አንድ ጥፋት አንተ አጥፍታ ያንን ጥፋት ይቅርታ አልጠየቅከም ስለዚህ እሷ በሆዶ ይዘዋለች ያንን ነገር ስለዚህ ሁሌም ያ ነገር ይነሳል የተጠላላችሁ የውስጣቱ የተሻከረ ነው የሚባለው ብቻ እነዛ የሆነ ይመጣና በጣም መርዛማ የሆነ ፍቅር ግንነት ይፈጠራል ሁለታችሁም ደስተኛ አልሆናችሁበት ስለዚህ ይሄንን ነገር በመነጋገር ወይም ራስህም ራሱ ትዝ ካለክ ያ ነገር ምን አድርጌ ነው ብለህ አስታጠና ነገር ትዝ ካለ ክዳን በአግባቡ ይቅርታና ደይካት ካወቅ የሴት ልጅ ልብ በጣም የዋህ ነው ትንሽ ነገር ካደረክላት ሰው ወዲያውኑ ነው ይቅርታ የምትልክ አንተ ማሰብህ ነው ለሴት ልጅ ብዙ ጊዜ ከምታረግላት ነገር የበለጠ ማሰብህ የበለሳ በጣም ትልቅ ነገር ነው ትንሽዬ ነገር እንኳን ብታረግላት በጣም ትንሽ ነገር እንኳን የእጅ ጌጥ የጸጉር ጌጥ አንድ ነገር እንኳን ገዝተህለህ በ ይቅርታ እና ይቅር በይግና ይህን ስጡት ሀይ መሳጅ እንደ ይቅርታ ብላት ብትላት በጣም ነው በቃ ልባ የሚመለሰው ከዛ በኋላ በጣም ነው የምትደሰትብ በአንተ ይሄ ሰው እኮ ይሄ ባለቤቴ ፍቅረኛ ይኮ እየምርም ይወደኛል ያከብረኛል እንደዚህ ያደረገልኝ ብላ እንደተተማመነበህ ያደርጋል ሁለተኛው ደግሞ በግልጽ መነጋገር ነው በግልጽ መነጋገር ሲባል ግን በጣም በተለይ በኢትዮጵያኖች በሀበሻዎች በጣም ከባድ የሆነ ነገር ቢኖር በግልጽ መነጋገር የሚባል ነገር ነው ምክንያቱም በግልጽ አንድ ነገር በግልጽ አንናገርም በሆዳችን ይዘን መቀመጥን ነው ብዙን ጊዜ የምናውቀው ወይም ደግሞ በግልጽ ነጋገር ከስ ደግሞ ወደ ስድብ መሰዳደም መጨቃጨቅ ምናም በጣም ሚስጠላ ሁኔታ ውስጥ እንገባለን እና ይሄንን ላለ እንደዚህ አይነት ነገር ውስጥ ላለ መግባት አንተ እንግዲህ ያው ብዙም ተመልካቾች ወንድር ስለሆናቸው በወንድ ላውራ ግን ይሄ ለሴትም ለወንድም የሚሰራ ነው እና አንተ አምሯዊ ዝግጅት ማድረግ አለብ እዚህ ጋር በግልጽ ስትነጋገሩ ምን አርጌሽ ነው ስትላት እጅግ በጣም ተናዳ ጮሀብክ ብዙ ነገር ልትለት ይችላለች ወይም ደግሞ ምንም ሳታረጋትም እንደዛ ከሆነች ደግሞ ምን ሆነች ነው እንደዚህ ተቀየርሽ ምን ማለት ነው ምናምን ብላ በጣም ብዙ ነገር ልትናገር ትችላለች ተቀየርሽ እያርክ ጭራሽ ነ ለዚህ ሁሉ ነገር ምናምን ብላ መጥፎ ንግግር ልትናገር ትችላለች ለዚህ አእምሮህን ማዘጋጀት ያስፈልግሃል አእምሮህን ካዘጋጀክ ይሄ አይከብድህም እንደዚህ እንደዚህ በቃ የምትናገረ ነገር ሁላሽ ሻ አይደለም እንደዛ ኮ ማለት አይደለም ፍቅር ይሉሽ ተረጅኝ እኔ እዚህ ጋር ግንኙነታችንን ለማስተካከል ስለፈለግኩኝ ይሄንን እንመለሽ ስለዚህ በግልጽ ንጋሪኝ እኔ ችግር የለውም ብትላት ከዛ እሳን ትረጋጋለች እንጂ አንተ በግልጽ እንነጋገር ብለት ገብታ ከምትጨቃጨቅ ይሆን ነገር ስትል ከሆነ የፍቅር ግንኙነትን የበለጠ እሳት ውስጥ እንደመቅጠፍ ነው የሚቆጠረው ግን አንተ ረግበክ እሳ ስትጮ እሳ ሁሉ ነገር እሳስ ስትናገር እሺ በቃ አሪኮ እንደዛ አይደለም ብለክ ለግልጽ ለመነጋገር ነው ያኔ እንደዛ ስትላት እሺ በቃ ብለ ረገብ ማለት እንስታይ እሳን ተረገብና አሪኮ እንደዚህ እንደዚህ ነው አንተ ለምን ዲሳረጋለክ የሚለው ግንኙነት የሚለው ንግግር ላይ ሲደርስ በደም በቃ የልባችሁን የተሰማችሁን ሁሉ ነገር አድርጋችሁ አርጋችሁ ተነጋገሩና እሷ ማስተካከል ያለባትን ተስተካክላለች አንተ ማስተካከል ያለበት ታስተካከላላችሁ ማለት ነው ሁለተኛው ደግሞ ጊዜ መስጠት የሚባል ነገር አለ በጣም በጣም በተለይ በፈረንጆቹ እጅግ በጣም የተለመደ ነገር ነው ጊዜ ስጩ እኛ ጊዜ መስጠት የሚባልን ነገር ብዙ ጊዜ አናውቀውም ግን ጊዜ መስጠት እጅግ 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 በጣም አስፈላጊ ነገር ነው አንድ አሁን አንተ ወንድ ሆነ ፍቅረኛ ቢኖርክ ያችን ፍቅረኛህን ከዛ አሁን አንድ ብትጎዳት በሆነ ነገር ለምስ ነገር ሆነ ብታስከፋት በጣም ልትጎዳት ትችላለች እና እንደዛ ከጎዳሃት እዚህ ጋር ችልች ከህመማ መታመማችን አይቀርም ማለት አንተም ሁላችንም ይሄ ነገር በተለይ ከምናፈቅረው ሲሆን ነገር ሲደረግብን በጣም ህመሙ ከባድ ነው እና ያንን ህመም ተቋቁመን እስከምናያልፍ ድረስ ምንም ይቀታ ብትጠይቃት ወይም ደግሞ ማውራት የማትፈልግ አንተናተ ጋር ማውራት የማትፈልግበት ጊዜ ሊኖር ይችላል ስለዚህ ጊዜ መስጠት ይሄ አንደኛው የጊዜ መስጠት የአንደኛው ትርጉም ሲሆን ሁለተኛው ትርጉም ደግሞ እንድትነፋፈቁ ማድረግ እጅግ በጣም በየቀኑ በጣም በየጊዜው በቃ ከሳብ ምንም የማትለይ ትምህርት ቤት ስትሄዳ ብርሃት የትም ስራ ስትሄዳ ብርሃት የትም ስትሄዳ ብርሃት በቃ ሁሌ አብርሃት የምንትሆን ከሆነ ዝም ብለ ሳን በቃ መሳ መንካት ምናምን ከሆነ ስራት እሷ ትሰረቻለች ትሰረቻት አለክ ስትሰረቻት ደግሞ ጭቀጭቆ ንጭንጭ ሁሉ ነገር ይመጣል ምክንያቱም በጣም ነው የሚሰለቸው መነፋፈቅ የሚባል ነገር አለ በፍቅር ግንኙነት ውስጥ ካልተነፋፈቁ በጣም ከባድ ነኝ በጣም አብዛኛው ባልና ትዳር ትዳሩስ ከገባ በኋላ የፍቺ የመጨቃጨቅ ነገሮችን የሚያበዛ ሌላ ምንም አደለም በዚሁ ምክንያት ነው በመሰለቻቸት ምክንያት ነው ምክንያቱም በጣም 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 አሰልቺ ነው የሚሆነው ቀን በቀን ይገናኛሉ ቀን በቀን አብሮ ናቸው ቀን በቀን ቀን በቀን ቀን በቀን ይሰለቻቻሉ ስለዚህ እሷም ስላማል እሱም ስራ ማል ከበየቀኑ የሆነ ነገር አዳዲስ ነገሮችን ማድረግ በቃ የምትናፍቅ ቤትን እንድትናፍቅ የሚያደርግ ነገሮችን ማድረግ እንደዛ ስታደረግ ትናፋፍቃላችሁ በፍቅር ግንኙነት ውስጥ ደግሞ በተለይ ፍቅር ግንኙነት ውስጥ በጣም ይሄ ነገር በደንብ አመቺ ነው ለመነፋፈቅ ምክንያቱም አብሯቸው አትኖሩም ስለዚህ በሶስት ቀን በአራት ቀን ከፈለጋችሁ በሳምንት ራሱ በቃ ለሆነ ግን ስፔሻል የሆነ አሪፍ የሆነ ነገርን በዛ በሳምንት ውስጥ ስትገናኙ ዝም ብሎች ተገናኝታችሁ ምናምን ተባብላችሁ ያለምንም ነገር በቃ አብሮታችሁ ብቻ መመለሱ ብዙም ደስ አይልም ግን በቃ ደስ የሚል ቦታ ብትወስዳት ቀለል ያለ ራሱ በኢኮኖሚ በኢኮኖሚ መኖርም በቃ አቅመ እንደቻለው ደና ቦታ በቃ የምትችልበት አቅም በቻለበት ቦታ ላይ ወስድሀት ራሱ ደህና ነገር ብታደርግላት ያ ነገር ደስ ይላል በቃ እየተናፋፈቃችሁ ትመጣላችሁ እንደዚህ ዛሬ ደግሞ ስንገረኝ ምን ይፈጠ ዛሬ እንደዚህ እንደዚህ እያለች ካለ ቀን በቀን አንድ አይነት በቃ ልክ እንደንትን ተጣብቀ አብራት እንዝዞር ምን ከሆነ በጣም ነው የምትሰለሰቱ ስለዚህ ጊዜ መስጠት አለበት እንድትናፈቅ በቃ መናፈቅ አለብህ አንተ ማለት ነው ሴቷም እንደዛው በቃ ተናፈቂ ሲል ከነፋፈቁ ያኔ ቶክሲክ በሆኑ እየቀነሰ ይመጣል አራተኛው ደግሞ አንድ ላይ በመሆን ጤናማ የሆኑ ነገሮችን መሞከር ይሄ ምንድን ነው ጤናማ የሆኑ ነገሮችን በሞከር ማለት ጤናማ የሆኑ ነገሮች ማለት ምን ማለት ናቸው ስንል አንደኛ ጸጥ ያለ ቦታ ብዙም ጊዜ ሰርች ብታደረጉ ታገኛላችሁ ግን ጸጥ ያለ ቦታ ለምሳሌ ፓርክ ሊሆን ይችላል ጫካ ወይም ቤተ ሊሆን ይችላል አብራችሁ መሄድ እዛ አብራችሁ ሄዳችሁ በቃ ሰላም ሰላም የሚሰጥ ቦታ በስድሃት ነብሳን አረጋግተን ከዛ በኋላ መነጋገር ትችላላችሁ እንዲሁም ብዙ ጤናማ የሆኑ ነገሮች አሉ አብሮ በሞከር እናና ለሚያስተሳስሩ ነገሮች ሰውን መርዳት እጅግ በጣም ይቀርታል ለማቆራረጡ ለማንኛው እና ጤናማ የሆኑ በጣም ብዙ ነገር ማድረግ የምትችሉበት በዛውም እናንተ ጤናችሁ የውስጥ ጤናችሁ የአምሯቸው ጤና የሚጠበቅበት ብዙ ነገሮች አሉ ና ማድረግ በአምስተኛ ደረጃ ደግሞ ራሳችን ለመቀየር ማዘጋጀት ይሄም ማለት እኛም ሁሌን ያሰው አደለም ጥፋተኛ ሁሌ እኛ ብዙን ጊዜ ሰው ፍቅረኛችንን ነው ለየትኛውም ጥፋት ለየትኛውም የፍቅር ግኝነት መበጥበጥ ያንን ሰው ነው ተጠያቂ የምናደርገው ግን እኛስ ምንድን ነው ችግራችን እኛ ምኑ ጋር ያጠፋ ነው የሚለውን ነገር ራሳችን ብንጠይ በጣም ቀላል እና ቶሎ ነገሮቹ ቶሎ ወደ ውጤት ወይም ደግሞ ቶሎ ወደ መስተካከል ይሄዳል ማለት ነው በማስተካከል ህይወታችን መያ ትችላላችሁ በቃ ምንድን ነው የእኔ ጥፋት እኔ ምን አስጠይሜት ያለው ምን አድርግ ያለው ወይም አሁን እኔ ምንድን ነው ከባል የሚጠበቀው ምንድ ነው ከወንድ ፍቅረኛ የሚጠበቀው ምንድ ነው ምንድን ነው ማድረግ ያለብኝ እስኪ የቱ ጋር ያስቀየምኳት እንደ ሌሎቹ ወንዶች ያሉኩና እንደ ሌሎቹ ሴቶች ያላደረግኳት ምን ባረግ ነው የሚለውን ነገር በደንብ በማጥናት በቃ የፍቅር ጊኝነታቸው ማረጋጋት ትችላላችሁ ማለት ነው እሺ እና በስድስተኛ ደረጃ ደግሞ የበፊቱን ይቅር ተባብሎ መርሳት ይሄ እጅግ በጣም ጠቃሚ ነገር ነው የበፊቱን ይቅር ካልተባባላችሁ በቃ በጣም ከባሉ ይቅር ተባብሎ ራሱ የማይረሳ በቃ ለመርሳት በቃ መርሳት ድጋሚ አለማንሳት ያለ ነገር ይቅር ተባባላችሁ አለ ሺ ይቅር ተበቃ በሽማግሌ በምንም ተታረቃችሁ ከዛ በኋላ በስተኛው ቀን ደግሞ እንደገና ያለ ነገር ማንሳት ማለት የፍቅር ግኝታችሁንም ህይወታችሁንም እጅግ ገደል ውስጥ የሚከድ በጣም አጸያፊ ተግባር ነው ይቅር መባባሎቻ ሳይሆን መርሳት ያስፈልጋል በቃ ያንን ነገር መርሳት አዎ ሽካምራችን ላይ ድሌት አርጋ ችላታጡ ትችላላችሁ ግን በቃ ያንን ነገር እኮ እሳ ተጸጽተ ይቀርብለኛል ያንን ነገር እኮ ሰ ተጸጽተ ይቅርብሎኛል በቃ ስለዚህ ያ ነገር አልተፈጠረም በቃ ያ ሰው ያን ነገር አላደረገውም በቃ ያንን ብላችሁ በማሰብ ይቅር መባባል ይቅር መባባልም መልመድ ያንን ስታረጉ ህይወታቸው እጅግ በጣም የተቃናና የፍቅርግኝነቱም ያማራ ይሆናል ይሄ ሁሉ ተደርጎ ደግሞ ከሆነ በስተመጨረሻም የፍቅር ቴራፒ ጋር መሄድ ይሄንንም በመነጋገር በቃ እኔ ይሄ በጣም ትልቅ የፍቅር አክብሮት ነው ሰው እኔ አንቺ የፍቅር ግንኙነት ጥሩ እየሄደ እንዳልሆነ ተሳምቶኛል ስለዚህ ይሄንን የፍቅር ግንኙነት እንድናሻሽል እዋክሽ የፍቅር ቴራፒ ጋር ሄደን የፍቅረኛ ግንኙነት ወይም የፍቅረኛ ምሽ ቴራፒ ጋር ሄደም እናስተካከል ማለት ምን ያህል ያ ሰው እንደሚወድሽ እንደምትወድቅ የሚያሳይ በጣም ትልቅ ንግግር ወይም ትልቅ ነገር ነው ምክንያቱም ምን ሰው ቢሆን በቃ አልፈልግም በቃ ታዩ አልፈልግም በቃ ይሄንን ባህሪን ችያ አልኖርም ብሎ ነው የሚለያየ ግን የእውነት ያንን አንተ ማንነትን እጅግ በጣም ከመደዳቸው የተነሳ ከአንተ ጋር ከምንለያየ የፍቅር የፍቅረኛ ቦች ቴራፒ ጋር ሄደን ነገሮችን ብናስተካከል ይሻላል ብላ እነዚህ በቀን ማለት በጣም ትልቁ ነገር ነው እንግዲህ ለዛሬ ያስኩላችን ሰባቱ መርዛማ የሆነ የፍቅር ግንኙነት ማስተካከያ ምርጥ ዘዴዎች ይሄን ሊመስል ነበረ ስለተከታተላችን እጅግ በጣም አመሰገናለሁ ሰብስክራይብ ማድረጉን እንዳይረሱ እንዲሁም ላይክ ሼር ኮመንት ማድረጋችሁን አትርሱ ኮመንት በማድረግ የፈለጋችሁትን አስተያየት ሀሳብ በስጥ ትችላላችሁ እጅግ በጣም አመሰግናለሁ በቀጣይ በሌላ ሚዲያ ይቅርታ በቀጣይ በሌላ ቪዲዮ እስከምትገናኝ ቻንስ